ለምንድነው ለቤተ ክርስቲያን መንመጣው? አባታችን ለነወረው ማለት እንደርላ እንደ አባታችን እግዚአብሔር የሚባል ፍጥረታት ሁሉ አባት አለ። ትዝታ በርግጥ መዳን ትችላለች፣ ግን መታከም አለባት። ይሄን ስራ ሁላችንም በጥንቃቄና በረቀቀ ሁኔታ ሰርተን ሀገር መውጣት አለብን። ጥበብ ኢንተርናሽናል ባንክ በአጋቾች ቁጥጥር ስር ይገኛል። በጣም ስንፈልገው የነበረ አደገኛ ወንጀለኛ ነው። ይምርህ ነው? አዎ። ግን አንድ ነገር አለ። ምን እናድር? የሆነ መፍትሄ ማምጣት አለብህ። የሆነ ነገር ማድረግ አለብህ። አንድ ነገር አለ። በስመ አብ ወልድ ወመንፈስ ቅዱስ። ከዚህ ስልክ ጥሪ በኋላ ዜጎቻችንን መታደግ አለብን።